سلام يهكانا زينا كمشانو يالتو وانو انا زيناوچ مالسو يجمراو يأيتوبيا غبس انا سودان يهداسي قدب دردر هلتن يازور قدامي ناهود با ديساوا تکنا ونا سوستن يازور با ماچو تکمتور با غبس كايرون دميكا تلم تغلصوال اندى ايروپاويانا قطا تر كتاساس اسرامسكان ولت شيهاي ولت جمرو تا قارتو ينبارو يسوست يوش دردر يأيتوبيا تقلي منستر عبي يهمد كايرون سيگو ونيو كا غبس پريزدان تال سيسي غار با درغو تويييت داغم اندى جمرنا بارا تورستن دي تناكك مسماماتاتشون تكتلو مكا تلم چالو يتاوسال يهما جمر يازور دردرم كا هايولك انا بفيت با كايرو تدر ነበር በቅርቡ አራተኛ ዙር የግድቡ ሙሌት ማጠናቀቋን ያስተዋወቀችው ኢትዮጵያ በውጭ ጉዳይ ሚኒስቴሯ በኩል ባወጣችው መግለጫ ከትላንት በስቲያ በአዲስ አበባ ድርድሩ መቀጠሩን አስተዋውቃለች። መግባባት የሚቻልባቸው ጉዳዮችን በመለየት ረገድ መሻሻል እንደታየ ያተተው ዛሬ የወጣው የውጭ ጉዳይ ሚኒስቴር መግለጫ የግብጽ አቋም ግን ድርድሩ የሚጨበጥ ለውጥ እንዳያመጣ እንዳገደው አክሏል። የግብጽ ወገን እንደ አውሮፓውያን አቆጣጠር በ2015 የተደረሰውን የመርሆች ስምምነትን በሚያፈርስ አቋም ገፍቶ መገኘቱንና ሀገሪቱ አሁንም በቀኝ ግዛት ዘመን የነበረውን አግላይ ስምምነት እንዲቀጥል መፈለጓ እንዲሁም አባይን በሞኖፖል የመጠቀምና የውሃ ኮታ ባለቤት እንደሆነች መቁጠር ድርድሩን ተጨባጭ ውጤት ከማግኘት አግዶታል ሲል ማብራርቷል። ግብጽም እንዲሁ ተጨባጭ ለውጥ በድርድሩ አለመምጣቱን ገልጻለች። የሀገሪቱ የውሃ ሀብትና መስኖ ሚኒስቴር በኤክስ ወይም ትዊተር ኦፊሴላዊ ገጹ ባወጣው መግለጫ ኢትዮጵያ ከግድቡ ጋር ተያይዞ ያላትን ጥቅም የታችኞቹ ተፋሰስ ሀገራትን ጥቅምና መብት በማይጎዳ መልኩ ለማስተናገድ የሚያስችሉ መፍትሄዎችንም ሆነ በዓለም አቀፍ ደረጃ ስምምነት የተደረሰባቸው የቴክኒክ ዝግጅቶችን እየተቃወመች ነው ብሏል። የግብጽ ተደራዳሪ ቡድን ገንቢ የሆነ ድርድር ለማድረግ ቁርጠኛ እንደሆነና የመጀመሪያው ጉዳይም የውሃ ሙሌትና የግድቡ ስራ የሚተዳደርበት ህግ መስማማት እንደሆነ አክሏል። በሚኒስቴር ማዕረግ የኢትዮጵያ ተደራዳሪ ቡድን መሪ የሆኑት ዶክተር ስለሺ በቀለ በኤክስ ወይም ትዊተር ገጻቸው በሀገራቱ መካከለ ያሉት ልዩነቶች ለማጥበብ ድርድርና የሐሳብ ልውውጥ እንደተካሄደና ኢትዮጵያ የጋራ መፍትሄ ላይ ለመድረስ በቀና መንፈስ አበክራ እንደምትሰራ ገልጿል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር ዶክተር ጫኔ ከበደ በጸጥታ አካላት በቁጥጥር ስር መዋላቸውን ፓርቲያቸው አስታወቀ። ኢዜማ ዛሬ ቀጥር ላይ ባወጣው መግለጫ ዶክተር ጫኔ ትላንት መታሰራቸውን ገልጿል። አክሎም ሊቀመንበሩ በቁጥጥር ስር የዋሉት ታርጋ በሌለው መኪና እንደሆነና ምንም አይነት የእስር ማዘዣ ወረቀት ባልቀረበበት ሁኔታ መሆኑን ገልጿል። በምን ምክንያት እንደተያዙ መግለጫውን እስካወጣበት ሰዓት ድረስ ማወቅ አለመቻሉን የገለጸው ፓርቲው ይህንን መሰል ህግና ስርዓት ያልተከተለ እርምጃም በጽኑ አወግዛለሁ ብሏል። ጉዳዩን በቅርበት እየተከታተለ እንደሚገኝ የገለጸው ፓርቲው የሥራ አስፈጻሚ ኮሚቴ ዛሬ ባደረገው ስብሰባ ጉዳዩን በቅርበት የሚከታተል ኮሚቴ ማቋቋሙን ገልጿል። ግንቦት 2 ቀን 2012 ዓ.ም ምረት የተመሰረተው ኢዜማ በ6ኛው ሀገራዊ ምርጫ ተወዳድሮ በህዝብ ተወካዮች ምክር ቤት 4 መቀመጫዎችን ማሸነፉ ይታወሳል። የፓርቲው መሪ ፕሮፌሰር ብርሃኑ ነጋም በፌደራል መንግስት የትምህርት ሚኒስትር ኃላፊነት ተሰጥቷቸው የሚኒስትሮች ምክር ቤት አባል እንደሆኑ ይታወቃል። የአዲስ አበባ ትራንስፖርት ቢሮ ከዛሬ ምሽት 12 ሰዓት ጀምሮ ለቀጣዮቹ 15 ቀናት በመዲናዋ የባለ 2 እግር ሞተር ስክሌት እንዲሁም የባለ 3 እና 4 እግር ባጃጅ ተሽከርካሪዎች እንቅስቃሴ መከልከሉን ዛሬ ገለጸ። ቢሮው ከዛሬ መስከረም 14 ምሽቱ 12 ሰዓት ጀምሮ እስከ ማክሰኞ መስከረም 29 ቀን 2016 ዓ.ም ምረት ጧት 12 ሰዓት ድረስ እነዚህን ተሽከርካሪዎች ማንቀሳቀስ ክልክል እንደሆነ አሽከርካሪዎች ወቁት ሲል ባወጣው መግለጫ አስነብቧል። ክልከላው የጸጥታና የትራፊክ ቁጥጥር የሚሰሩ አካላትን እንደማያካትት መግለጫው አክሏል። በመሆኑም ባለ ንብረቶችም ሆኑ አሽከርካሪዎች እስከ ተጠቀሰው ቀን ድረስ በትግስት እንዲጠብቁ ጠይቆ ክልከላውን በሚተላለፉ አካላት ላይ ጥብቅ እርምጃ እንደሚወስድ አሳስቧል። ቃና ክልከላው በምን ምክንያት እንደተላለፈ እንዲሁም በእነዚህ ጊዜያት የትራንስፖርት እጥረት እንዳይከሰት ቢሮ ያደረገው የቅድመ ዝግጅት ስራ ካለ ከትራንስፖርት ቢሮ ለማወቅ ያደረገው ጥረት አልተሳካም። በሊቢያ የወደብ ከተማ ደርና በሺዎች የሚቆጠሩ ሰዎችን ከገደለው ድንገተኛ ጎርፍ ጋር ተያይዞ 8 የመንግስት ኃላፊዎች በቁጥጥር ስር ዋሉ። የከተማዋ ከንቲባ አብዱል ሞኒም አልጋይቲ ከታሳሪዎቹ መካከል ይገኙበታል። ኃላፊዎቹ ደካማ አስተዳደርና ቸልተኝነትን ጨምሮ በተለያዩ አስተዳደራዊ በደሎች መጠርጠራቸውን የሀገሪቱ ጠቅላይ አቃቤ ሕግ ጽሕፈት ቤት ገልጿል። ከተከሳሾቹ ውስጥ 7ቱ በአሁኑ ወቅት ወይም አስቀድሞ የውሃ ሀብትና የግድብ አስተዳደር የሚመለከታቸው መስሪያ ቤቶች ውስጥ ያገለገሉ መሆናቸውንም አክሏል። ከ15 ቀናት በፊት የዝናብ ማዕበል ያስከተለው ጎርፍ 2 ያረጁ ግድቦችን የጣሰ ሲሆን የቅርብ ጊዜ ኦፊሴላዊ መረጃ የሞቱ ሰዎች ቁጥር ወደ 3900 መጠጋቱን ያሳያል። በመጀመሪያ የፈረሰው ከደርና በ13 ኪሎ ሜትር ርቀት የሚገኘውና 22.5 ሚሊዮን ሜትር ኪዩብ ውሃ የሚይዘው አቡ ማንሱር ግድብ ሲሆን በመቀጠል ከወደብ ከተማዋ በ1 ኪሎ ሜትር ርቀት የሚገኘውና 1.5 ሜትር ኪዩብ ውሃ የሚይዘው አልቢላድ ግድብ ተከትሎታል። ግድቦቹ እንደ አውሮፓውያን አቆጣጠር በ1970ዎቹ ውስጥ በዩጎዝላቪያ ኩባንያ ውሃ ለማቆርሰ
ሳይሆን ጎርፍ ለመከላከል የተገነቡ ሲሆን ከ1998 ጀምሮ ሰንጠቅ እንደነበረባቸው አጃንስ ፍራንስ ፕሬስ ዘግቧል። በፈረንጆቹ 2010 ዓመተ ምህረት የቱርክ ኩባንያ በግድቦቹ ላይ ጥገና ቢጀምርም በቀጣዩ ዓመት የተነሳውና የሊቢያውን የረጅም ጊዜ መሪ ሙአመር ጋዳፊን ከስልጣን ያወረደው መፈንቅለ መንግስት ተከትሎ ተትቶ ቆይቷል። ከመፈንቅለ መንግስቱ ወዲህ ሊቢያ በሁለት ኃይሎች የምትተዳደር ሲሆን ደርና የምትገኝበት ምስራቃዊው የሀገሪቱ ክፍል በወታደራዊ ኮማንደር ካሊፋ ሀፍታር አስተዳደር ስር ነው የሚመራው። የሊቢያ ኦዲት ቢሮን ጨምሮ የተለያዩ ባለሙያዎች የግድቦቹ ጥገና ላይ የሚታየውን መጓተት ተችተዋል። ከአስር ወራት በፊትም አንድ የምህንድስና ምሁር የግድቦቹ አለመጠገን የከፋ አደጋ ሊያስከትል እንደሚችል አስጠንቅቆ ነበር። ጎርፉ ከተከሰተ ከሶስት ቀናት በኋላ በመቶዎች የሚቆጠሩ ተቃዋሚዎች ሰልፍ በማካሄድ ምስራቃዊውን አስተዳደር ቸልተኛ በማለት ወቅሰው በፍጥነት ምርመራና የህግ ተጠያቂነት እንዲኖር ጠይቀው ነበር። በኋላም ተቃዋሚዎቹ አሁን የታሰሩት የከተማዋን ከንቲባ ቤት አቃጥለዋል። ምስራቃዊ አስተዳደሩም የደርናን የከተማ ምክር ቤት አፍርሶታል። ዓለም አቀፍ የግብረሰናይ ድርጅቶች በደርና ከጎርፉ በኋላ ያልተገኙ 10,000 ሰዎች እንዳሉ ተናግረዋል። የንግድና ቀጠናዊ ትስስር ሚኒስቴር በተያዘው በጀት ዓመት ከጫት ምርት የውጭ ንግድ 450 ሚሊዮን ዶላር ለማግኘት መታቀዱን ገለጸ። ሚኒስቴር መስሪያ ቤቱ አርብ በፌስቡክ ገጹ ባወጣው መግለጫ ይህ እቅዱ ከ2015 በጀት ዓመት ገቢ በ202 ሚሊዮን ዶላር ከፍ ያለ መሆኑን አስታውቋል። ተቋሙ ከ2014 በጀት ዓመት ጀምሮ በጫት ንግድ ላይ ከህጋዊ ኬላዎች ውጭ ያሉ ህገወጥ ኬላዎች መበራከት፣ የጫት ምርት ህገወጥ ንግድና ኮንትሮባንድ መስፋፋት፣ በዘርፉ የተሰማሩ አካላት ውስጥ የስነ ምግባር ጉድለቶች ያሉባቸው መኖራቸው ከዘርፉ ለሚገኙ ገቢ መቀነስ ተጠቃሽ ምክንያቶች ናቸው ብሏል። በተያዘው በጀት ዓመት የተጠቀሱትን ችግሮች ለመፍታት ከላኪዎችና ከሚመለከታቸው መንግስታዊ ተቋማት ጋር ተጠናክሮ በመቀናጀት የቅድመና ድህረ ፍቃድ የምርመራና ቁጥጥር ስርዓት ላይ አተኩሮ ገቢውን ለማሳደግ እንዳቀደም አክሏል።